በሁላችን ላይ ደርብን እንደ እግዚአብሔር ፈቃድ መስጋናችንን በነሳ መዝሙር እንጀምራለን። አባቱ ቃሉን ከኔ ጋር ተናላችሁ አንያ ላይም ካንተ ሌላ በሉ ዙር ብዬ ወደ ኋላ ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር ድምፃችሁ ከፍ አርጎ አንያ ላይም ካንተ ሌላ ዙር ብዬ ወደ ኋላ ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር አመን በቤቱ ያኖረን አብረን ዘምራለን።
Alam, ingin mengalir cegatannya, selalu
Yeah.
ማን ይመስገን እኮ አመስግኑት ሲገፋ አድርጋችሁ እግዚአብሔር ይመስገን ከዚህ በፊት መተተናል አሁንም መተተናል አሁንም አግኝተናችኋል ነገንም ደግሞ የምንገናኝበት እድሜ የሚሰጥ እርሱ ስለሆነ ነው ምስጋና የሰጣችሁት ነገ ለመገናኘታችን ዋስትና እግዚአብሔር ነው ዛሬ ለመገኘታችን ምስጢሩ እርሱ ነው እናንተ በብዙ ነገር ውስጥ አልፋችሁ ለማመስገን በመቅደሱ ስፍራ ላይ ሲያመጣችሁ ስሙንም ደግሞ ለማይጠገበው ፍቅሩ ዝማሬ ለመሰዋት ኃያል የሆነውን ገናና የሆነውን የአባትነት ድምፁን ለመስማት ስትመጡ ከእናንተ የሆነ ነገር አይደል እናንተን በምህረቱ የጠበቀ መቅደሱም ደግሞ በቸርነቱ እንዲከፈት ያደረገ የሊቃውንትንም ደግሞ በሕይወት የመኖር ምስጢር ያበዛ ደቀ መዛሙርቱም በፍቅር ተነክተው ብርዱም ሳይበግራቸው ጸዋተ መከራውም ሳይልባቸው እግዚአብሔር ኃያል በደሙ የዋጀ እግዚአብሔር ኃያል ነው በቅዱስ ሥጋው ደግሞ የባርነትን ማንነት ያፈረሰ እግዚአብሔር ኃያል ክቡር ደሙን አፍስሶ ውስጣዊ ማንነታችን ያነሳ ብለው እንዲዘምሩ ደግሞ እናንተም እንድታመልኩ ያደረገ እርሱ ስለሆነ እባካችሁ ከፍ አድርጋችሁ አመስግኑ እግዚአብሔር ይመስገን በዚህ ሐሳብ ላይ እግዚአብሔር ያስተምረናል በዚህ ቃል ላይ እግዚአብሔር ይናገረናል መንፈስ ቅዱስ አምላካችን መንፈስ ቅዱስ አስተማሪያችን መንፈስ ቅዱስ መካሪያችን መንፈስ ቅዱስ አጽናኛችን ሁላችን ጋር እንዲሆን እግዚአብሔር ይርዳ ሁላችሁም እግዚአብሔርን ጠይቁት እንዳላስተምራችሁ ወገኖች እግዚአብሔር ሆይ በሉ ድምፅ አይሰማም እግዚአብሔር ሆይ ጌታ ሆይ አስተምረን ተመስገን እንዳያስተምረን እርዳን በሉ አትፍሩ ምክንያቱም እኔ ካስተማርኳችሁ የሚረባ ነገር የለም ብዙ ጊዜ እንደምንለው ሰው ይቆምና ከሰው መማር ይጀምራል ሰውም ቁሞ ሰዎችን ማስተማር ይጀምራል ሰውም ደግሞ የሰውን ትምህርት ይሰማና ፈቀቅ የሚል ህይወት ይጠፋል የእግዚአብሔርን ቃል ከራሱ ከእግዚአብሔር መማር ይጀምራችሁ ለት የእግዚአብሔርን ቃል ከራሱ ከእግዚአብሔር ሳይሸራረፍበትና ሳይጨመር ሳይቀነስበት እንደ ሐሳቡ መስማት ከጀመራችሁ እመኑኝ የማይለወጥ ህይወት አይኖራችሁ የእግዚአብሔርን ቃል የሰሙ ሰዎች መለወጥ የሚጀምሩት ምናልባት እናንተ እንደምታስቡት አይደለም ዓለም እንደሚያስበው አይደለም የእግዚአብሔር ቃል ወደ ሰዎች ሲገባ ፈተናው እየበዛ ይመጣል የእግዚአብሔርን ቃል መኖር ሲጀምሩ ምድሪቱ ሁሉ የሚያስጨንቅ ነገር ይዛ ወደ እናንተ ትቀርባለች እግዚአብሔር በእናንተ ሲሰራ እናንተም ለእግዚአብሔር የተገባ ነገር ስትጀምሩ እናንተ እግዚአብሔርን መስማት ስትጀምሩ መስማት የምትጀምሩትም የእግዚአብሔርን ቃል ሲሆን የእግዚአብሔርን ቃል የሰማችሁ ህይወታችሁ ውስጣዊ ነገር እየለመለመ ሲበዛላት ውጫዊ ፈተና ደግሞ ብዙ መከራ ውስጥ ስታልፍታላችሁ እኔና እናንተ ይገባን አይደለም እግዚአብሔርን ባውቀው እግዚአብሔርን ምንን ቢይዝ እግዚአብሔርን ብረዳው እግዚአብሔርን እኔን ቢያውቀኝ ኖሮ ይሄ የሆነብኝ ያለው ፈተና እየመጣብኝ ያለው መከራና ስቃይ ሁሉ መች እንደዚህ ይሆን ነበር ብላችሁ የምትጠቅሷቸው ሰዎች ለምሳሌ እንኳን የማይበቁ ሰዎች ናቸው ሰርቀው ያመጡት ገንዘብ ምሳሌ ይሆናችኋል ግድለው የሰሩት ቤት ደግሞ ለእናንተ ለመጥፋታችሁ ምክንያት ይሆናል እንጂ ወገኖቼ እግዚአብሔርን የያዘ ሰው በስጋ ይፈተናል በነፍሱ ግን እየለመለመ ይሄዳል እግዚአብሔር መንፈስ ቅዱስ ነፍሳችሁን እንዲያለመልም የምትፈተነውን ስጋችሁን ጸጋውን እንዲያላብስላችሁ እግዚአብሔር ይርዳችሁ የእመቤታችን አማላጅነት ያከበራቸው ቅዱሳን አባቶቻችን ነቢያት ሐዋርያት ሊቃውንት በረከታቸው ከሁላችን ጋር ይሁን ለወደደን በደሙ ላጠበን
የዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ሁላችሁ ምንን ቃል ትላላችሁ? ይወደደን በሉ እስኪ። አልተወደዳችሁ ምን? ለወደደን በደሙ ከኃጢአታችን ላጠበን ምላለን ለወደደ በውዘ ደሙ ቅዱስ አንጽሆሙ ለማህየምና ለሉታን አባቶች እግዚአብሔር እናንተ ለወደደበትን ምስጢሩን በደንብ ከፈለጋችሁ የምታገኙት በቅዱስ መጽሐፍ ላይ ነው። በቅዱሱ መጽሐፍ ላይ የተነሳው ፍቅር እየጎተተ ይዟችሁ የሚሄደው ቀራንዮ ወደ ተባለው ታላቁ ስፍራ ላይ ነው። ወደዛ ስፍራ ስትሄዱ የኔና የእናንተ አምላክ ኢየሱስ ክርስቶስ ከድንግል ማርያም መጥቶ ለተወለደ ምስኪኑና ደሃውን ደግሞ በፈሳሽ በክብር ደሙ ፈሳሽነት ቀድሶ የወደቀውን ሰው አንጽቶ ፍቅሩን በመስቀል ላይ ከስብከትና ከትምህርት የዘለለ ደግሞም ከማቆላመጥና ደግሞ ልዩ ልዩ ነገሮች ከማስዋብ የዘለለ በሞትና በህይወት መካከል የነበረውን የሰው ልጅ ህይወት ለራሱ ደግሞ እየተገረፈ ለኛ ሲል ደግሞ እየተራቆተ ለኛ ሲል ደግሞ መራራውን እየጠጣ ለኛ ሲል ደግሞ ራሱን ዝቅ ያደረገ እንደ ባሪያ እየተቆጠረ እንደ በደለኛ እየተቆጠረ እንደ መናምንቴ እየተቆጠረ ፍቅሩን ግን ስለናንተ ሲል በጥፊ እየተመታ ምራቅም እየተተፋበት ራስህን አድን እየተባለ ማንንም በማይቀርበው ብርሃን የሚኖረው አምላካችሁ ኢየሱስ ክርስቶስ ፍቅሩን ይነግራችኋል። አሁን ይወድጃችኋለሁ ይላችኋል። ወገኖቼ እግዚአብሔር ቤተሰቦች እግዚአብሔር እንደወደዳችሁ እንድታምኑ እግዚአብሔር እንደሚወዳችሁ እንድታስተውሱ እግዚአብሔር ለእናንተ ሲል ደግሞ ለዘላለም የማይሞተው አምላክ እንደሞተላችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ የድንግል ማርያም ልጅ ኢየሱስ ክርስቶስ የአብርሃም አምላክ ኢየሱስ ክርስቶስ የነቢያት ሁሉ ፈጣሪ ኢየሱስ ክርስቶስ ሰማይና ምድርን የፈጠረ ኢየሱስ ክርስቶስ ክረምቱንና በጋውን የሚያለመልመው የሚያፈራርቀው ኢየሱስ ክርስቶስ እኔ ስለናንተ ከሚነግሯችሁና ፈተና ከሚበዛባችሁ በላይ ደሜ ስለናንተ ምስክር ነው ይላል። እኔ ይገርመኛል እኔና እናንተ ማስተዋለም ስለማንጀምር ፍቅሩም ወደ ውስጣችን ስለማይገባ የፈሰሰው ደም እንዲሁ መፍሰስ ስላለበት የሚመስላቸው አይኖችና ማስተዋል የተጋረደባቸው አይምሮዎች ብዙ ናቸው። አሁን እኔ እግዚአብሔር ይወደኛል ብለው በድፍረት የሚያንጎራጉሩ ሁቶችና ወንድሞች አሉ። አሁን እግዚአብሔር እኔን ይመለከተኛል? አዎ እግዚአብሔር ይመለከታችኋል ወገኖች። አዎ እግዚአብሔር ይወደናል ይወዳችኋል ወገኖች። ስለወደደን ነው በቀራንዮ አደባባይ ላይ በዛ በታላቅ ኮረብታ ስፍራ ላይ እየተንገላታ ደሙ እየፈሰሰ እኔ ለልጆቼ እኔ ለወዳጆቼ እኔ ላመኑብኝ ታሰራለሁ እነሱ ግን ነፃ ይወጣሉ ያለ ዋጋ እየከፈለ የዋለው ክብርና ምስጋና ታስሮ ላስፈታላ አምላካችን ይሁን። ከፍ አድርጋችሁ አመስግኑት ወገኖቼ እግዚአብሔር ይመስገን። ቡሽዋንስ በእስያ ላሉት ቤተክርስቲያን ለሰባቱ አብያተ ክርስቲያናት ደግሞም በዚህ ምድር ላይ ያለው ፍቅር እንዳያይልባቸው በዚህ ምድር ላይ ያለው ፍቅር ደግሞ እንዳይናውጣቸው ምናልባት ሰዎች ወደዱኝ ብለው እንዳይሰናከሉ ምናልባትም ሰዎች ጠሉኝ ብለው ተስፋ እንዳይቆርጡ ምናልባትም ደግሞ ፈተና ሲበዛ ደግሞ እግዚአብሔር ረሳኝ ብለው እንዳይፈተኑና ግራ ቀኝ እንዳይሉ የምድሩን ማንነትና የጠራቸው እግዚአብሔር ለይቶ ያስተማራቸው በቅዱስ ዮሐንስ ላይ ተነሳና ተናገራቸው። ለወደደን በደሙ ላጠበኝ ብለህ ንገርልኝ አስረዳቸው እስኪ ለሰባቱ መልአክ አላቸው አለ። ወገኖቼ እግዚአብሔር ቤተሰቦች መጽሐፍ ቅዱስ መልአክ የሚለው ገዢ ወይንም ደግሞ አስተዳዳሪ ወይንም ደግሞ ነፍሱን ወደ እግዚአብሔር ይዞ የሚቀርብ እግዚአብሔርን ያመነ ወይንም ደግሞ ለአንዲት ቤተክርስቲያን ራሱን አሳልፎ የሰጠ ለማገልገል ለቃሉ ምስክር ለመሆን የቅዱሳንን ህይወት እየነገረ የማይለወጠውን ቅዱስ ቃል ያስተማረ
ጨለማው እንደሚያልፍ እየመሰከረ ነገር ግን የማያልፍ የዘላለም አምላክ እንዳለ ያስረዳ ክርስቲያኖችን በአብና በወልድ በመንፈስ ቅዱስም እያጠመቀ ቅዱስ ሥጋውን እየተቀበሉ ክቡር ደሙን እየጠጡ ተዋህዶ ሃይማኖታቸውን ጸንተው በምግባር እንዲይዙ ደግሞ የሚያስተምር መልአክ ተብሎ በቅዱስ መጽሐፍ ይነገራል። ለነዚህም ደግሞ ለሰባቱ መልአክ ይልና ነገርልኛል። ዛሬ ግን ወደኛ ስናመጣው በዚህ በመቅደሱ ዙሪያ ለተቀመጥነው በአብና በወልድ በመንፈስ ቅዱስም ላመንነው ደግሞም ይሃለን መሸ ስንል የሚነጋው ደግሞም በብዙ መከራ ውስጥ አለን ማን ነው የሚመለከተን የምንለው ወገን የለንም ዘመድ ያዝነው ሁሉ እንደጉም ተነረ ብለን ደግሞ ተስፋ ለምንቆርጠው ለኛ ለእግዚአብሔር ልጆች እግዚአብሔር አምላካችን የሚናገረን ሰዎች ምናልባት ወደዋችሁ ሊጠሏችሁ ይችላሉ። ሰዎች ምናልባት ቀርበው ርቀዋችሁ ሊሆን ይችላል። ምናልባት ሰዎችም ዝቅ አድርገው ከፍ ያደርጓችሁ ከፍ አድርገውም ዝቅ ያደርጓችሁ ይችላሉ። ግን ስለናንተ ደሜ በፍቅር የተመላ ሆኖ ስለናንተ እንደሆነ ይገባችሁ ዘንድ እንደወደድኳችሁ ወቁ ይላችኋል። ወገኖች እግዚአብሔር ቤተሰቦች የኛ የፈተናው የመውደቂያ ምስጢር ምን እንደሆነ ታውቃላችሁ? እግዚአብሔርን ካወቅኩት ስለምንድን ነው የምፈተነው? እግዚአብሔርን ካገለገልኩት በመቅደሱ ቀጽናው ለምንድን ነው በቆሎ ትምህርት ቤት እያለፍኩ በእንተ ስሟ ለማርያም እያልኩ እንደሌሎቹ የሆነ ነገር? አዎ ወገኖች፣ ምናልባት እንደሌሎቹ ቅራቅንቦ ላይ ኖራችሁ ይችል ይሆናል። ለሌሎቹ ግን ያላቸው እዚሁ ምድር ላይ የሚጠቀልለው ብቻ ነው። ለሌሎቹ ያላቸው ግን ጊዜ የሚሽረው ለሌሎቹ ግን አሁን የሚብለጭልጭው ነው። በኋላ ጊዜ ካለን ካልመሸብን እናየዋለን ወገኖቼ፣ ምን አይነት ርስት እንዳላችሁ፣ ምን አይነት ደግሞ ፍቅሩ እንዴት አይነት ነገር ይዞ እንደመጣ፣ ምን አይነት ስፍራና ቦታ እንዳዘጋጀላችሁ። እንደኔና እንደናንተ ስጋ የለበሱ የሚፈተነው በእስራኤል ምድር ላይ በኢየሩሳሌም ከተማ እየተሽከረከሩ ወንጌል ሰሙ ከጌታ ጋር አብረው ደቀ መዛሙርት የነበሩ በክብሩ ተራራም ስፍራ ላይ ሄደው ሲገለጥ የተመለከቱ እባክህ ከዚህ ስፍራ አንውረድ፣ በዚህ ስፍራ መኖር ለእኛ በጎ ነው፣ ስትለወጥ አይተንሃል፣ ደግሞ ማን እንደሆንክ አውቅንሃል፣ ያላወቅንህን ያህል ደግሞ እንድናውቅህም ረድተህናል። ሰማይ ሲመሰክር ደመናውም ደግሞ እንዴት ሲሆን ሙታን ሲቀሰቀሱ አይተንሃል፣ ልብሶችን እንደ ነጭ በረዶም ደግሞ ከዛ በላይ ሲሆኑ አይተንሃል። እባክህ ጌታ ሆይ ከዚህ ተራራ አትውረድ ብለው የጸለዩ ደቀ መዛሙርት በአንድ ጊዜ ላይ መጡና ተፈተኑ። እና ምን አላቸው ጌታ በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 14 ላይ ስለምን ልባችሁ ትታወካላችሁ? እኔ እኮ ስፍራ አዘጋጅቻለሁ ወስዳችኋለሁ አላቸው። አይገባንም፣ እየተማርነውም አይገባንም፣ አውረነው ሁንንም አይገባንም፣ እየቀደስንም አይገባንም፣ ብዙም አይገባን ነገር ይኖራል። ግን ማን ይግለጥልን? ማን ይግለጥልህ? የወደደን በደሙም ደግሞ ፈሳሽነት የቀደሰን ልጆቹ ያደረገን አምላክ እግዚአብሔር ምስጢሩን ይግለጥልን። የድንግል ማርያም እናትነት ፍቅር ከሁላችን ጋር ሆኖ ይርዳ። እና ምን አላቸው? ስፍራ አዘጋጅላችኋለሁ አላቸው። ስፍራ አዘጋጅላችኋለሁ። ያ ስፍራ ደግሞ አሁን ታይቶ እንደሚጠፋና አሁን ደግሞ ይዘውት እንዳልነበረ የሚሆን አይደለም አላቸው። እኔ ባለሁበት እናንተ ትኖራላችሁ። እኔ ባለሁበት በሉ እስኪ ሁላችሁ እኔ ባለሁበት እናንተ ትኖራላችሁ። እኔ የምኖረው በሉ እስኪ የድንግል ልጅ የሚኖረው በዘላለም ሕይወት ነው በሉ እስኪ በዘላለም የወንጌል ዓላማ ይሄ እኮ ነው። ወንጌል እየሰማችሁ እየተማራችሁ ንስሐ እየገባችሁ ቅዱስ ሥጋውን እየተቀበላችሁ ሃይማኖታችሁን በምግባር አጥንታችሁ ስትይዙ የምትኖሩት ከማን ጋር ነው? የምትኖሩት ከማን ጋር? ከእግዚአብሔር ጋር ነው። የወንጌል ዓላማ ይሄ ነው። የዘላለም ሕይወት እንዲሆንላችሁ እኔ ወደ እናንተ መጥቻለሁ ይላል። የዘላለም ሕይወት አሁን ያለው ሕይወት የሚያልፍ ሕይወት አሁን የምንሰማው ነገር ሁሉ ያልነበረ ይሆናል። ደግሞም እግዚአብሔር በሚመጣበትም ሰዓት ላይ ይጠቀልላል። ጌታም ሲመጣ የወጉት ሁሉ ያዩት በግልጥ ይመጣል ተብሎ ተጽፏል። ስለዚህ የምንኖረው ግን አሁን የምንኖረውን ደግሞ አሁን ካለው ከኑሮ ውድነትና ማንነት ተነስተን አይደለም። ክርስቲያን የሚኖረው ክርስትናውን የሰጠውን ደግሞም የሃይማኖቱን ሕይወት የሰጠውን ደሙን ፈሶ ሥጋውን ቆርሶ የእሾህ አክሊል ደፍቶ
እኔ አንዳንድ ጊዜ ንግግር ብቻ እንዳይሆንብን እግዚአብሔር ይርዳን ወገኖች ደሙ ይፈሰሰው ስለማን ነው ስለማን ነው ስለኛ ወንድሞች ስለማን ነው ስለኛ እስኪ ሁላችሁም ስለማን ነው ስለኛ ይሁላችሁ ክብር ደሙ ይፈሰሰው ለበደለኛዎቹ ለኔና ለእናንተ ነው ኃጢአተኞች ነበር እግዚአብሔርን አሳዝነነው ነበር አሁንም አሳዝነነዋል ግን መኖር አልከለከለም አሁንም ሰማውን ከፍ ብላችሁ ስትመለከቱት የማናችንም ጥበብ አላቆመው እስኪ ዝም ብላችሁ በመናባችሁ ሳሉት እስኪ ማይሞራችሁ ወደ ላይ ተመልከቱ አሁን ይሄን ሰማይ ማን ነው ያዘ አስባችሁ ታውቁ ይሆን ረሳኝ የምትልውቶች አይየለም ዘንግቶኛል እግዚአብሔር የምትሉናቶች አይ እግዚአብሔር እኔ እኮ እንደሰው ያረገኝ ኑሮ የምትሉ ወንድሞች ይመስላችኋል እስካሁን የደረሳችሁት በእናንተ ጥሩ ይመስላችኋል አሁንኛ እዚህ ቁመን የተቆላጠፍን ያለነው በእኛው ቀጥ ይመስላችኋል አባቶች ገብተው እግዚአብሔርን አገልግለው ተሐደው ቅዱስ ሆነው ቅዱሳን ሲወጡ በመህረቱ ነው በሸረነቱ ነው በጥብቀው ነው በከመ መህረቱ ከአምላክ ነው አቆ በከመ በሳመ አሉት ሊቃውንቱ ሚናገሩት ቢያጡ ማለት ነው ሰማይም ሲመለከቱት ማንንም ያዘው የለም ምድርንም ሲመለከቷት ማንንም ደግሞ ቻካለ የምትጣባት የለም ተራራውንም ሲመለከቱት ማንንም ደግሞ ማስደገፊያ ቅርቃር የምትጣባት የለም ውሃዎቹንም ስትመለከቷቸው ጽና ብለው ያጸናቸው ጠበብትና ፍላስፋ የለም ለወደደን በደሙ ፈሳሽነት ተቀደሰ ከጨለማ ወደ ሚደነቅ ብርሃን ለጠራ ከባርነት ደግሞ ወደ ልጅነት ላመጣ ክብር ይገባዋል ባታችሁ ሌላ ቋንቋ የለም ለማመስግኑት እግዚአብሔር ስሙ እግዚአብሔር ተስፋ ትቆርጡ ወንድሞቼ የጠራችሁ እግዚአብሔር ደሙን ያፈሰሰላችሁ እግዚአብሔር ስጋውን የቆረሰላችሁ እግዚአብሔር ካለመኖር ወደ መኖር ያመጣችሁ እግዚአብሔር ከእናንተ ጋር ነው ያለው በብዙ በደል ልትኖሩ ትችላላችሁ በብዙ ኃጢአት ውስጥም ያለፋችሁ ይሆናል በብዙ ባለማወቅ ውስጥም ያለፋችሁ ይሆናል በብዙ ጉስቁልናም ውስጥ ያለፋችሁ ይሆናል በብዙ ድህነት ማንንም ሰው ከጀርባችሁ ይወጋችሁ ማንንም ሰው ሳይረዳችሁ ሳይግዛችሁ ይሆናል ያላችሁት ነገር ሁሉ እየተበተነ ይሆናል ምንም ግን የሚወዳችሁ ነፍሱን ስለናንተ አሳልፎ የሰጠ እንዳለ እናገራለሁ ለሁሉም ነው ላልተማረው ሰው የለና እንዳንተ አምላክ ክርስቶስ ነፍሱን ሰጥቶልታል ደሙን አፍስሶልታል ከድንግል ተወልዶልታል እመኑኝ እግዚአብሔር ልጆች ምናልባት በደሳሳ ጎጆ ይኖራችሁ ይሆናል በብዙ ነገር ውስጥ ደግሞ በጎድለት ያለፋችሁ ይሆናል ግን ታላቅ ውለታ ተከፍሎላችኋል የክርስቶስ ደም ተፈሶላችኋል ትልቅ ህይወት አላችሁ ትልቅ ነገር አላችሁ ምናልባትም በዚህ ስፍራ ላይ ላይሞላ ላይ ግን ላይኖራችሁ ይችል ይሆናል ግን ቤት አላችሁ ምን አላችሁ እንደምንም አይደለም ያወራው ያለሁት ወንም ደግሞ በማህበር ተደራጅተን ለትምህርት ቤት አስተማሪዎች እንደሚሰጠው ቤት አይደለም ያወራው ያለሁት ወንም ደግሞ በባህር ዛፍ ተሰርቶ በብሉኬትን ተሻሽሎ ስለሚቀየረው ቤት አይደለም አላችሁ ይያልኩ ያለው ራእይ ዮሐንስ ምዕራፍ 21 ቁጥር 1ን ተመልከቱት እስኪ ስቲማኖ ከእናንተ ፈጠና አድርጎ የሚያነብልኝ ራእይ ዮሐንስ ምዕራፍ 21 ሱቤት እናንተ ነው ከኋላ ወንድሞቼ ብታነቡልኝ ደስ ይለኛል አዲስ ሰማይ አዲስ ምድር ብሎ ይጀምራል ባለ ራእዩ ቅዱስ ዮሐንስ በረከቱ ከሁላችን ጋር ተወንልን ያቺ ቤት የክርስቲያኖች ቤት ናት ያቺ ቤት በአብና በወልድ በመንፈስ ቅዱስም ያመኑ ሰዎች የተጠመቁ ሰዎች ልጅነትን ያገኙ ሰዎች ድንግል ወርጅኝ ይያሉ ቤተክርስቲያንን ለተለተ ያገለገሉ ያሉ ወንጀል ህይወቴ ነው ብለው ተማጽነው ያሉ ሰዎች የሚገቡባት ቤት ነች ሲያንብቡልኝ ምን ይላል ራእይ ዮሐንስ ምዕራፍ 21 ቁጥር 1 ላይ አዲስ ሰማይ አዲስ ምድር አየው እስኪ ራእይ ዮሐንስ ፈጥኖ ያወጣ ሰው አለ ያው ብዙ ጊዜ መጽሐፍ ቅዱስ ለእናንተና እየሰጠነው ተቸግረናል መጽሐፍ ቅዱስ የኛ ነው ጎበዝ መጽሐፍ ቅዱስ የኛ ህይወት ነው መጽሐፍ ቅዱስ ጋር የተለየ ህይወት ወገኖቼ የተከፈለለትን ውለታ በከንቱ ማፍሰስ ይሆናል
እኔ እንኳን እግዚአብሔርን ያህል ታላቅ አምላክ ቅዱሳን አባቶቻችን ተንበርክከው ቅዱሳን አባቶቻችን በመጋዝ እየተሰነጠቁ ቅዱሳን አባቶቻችን በፈላው ሃይ እየተከከሉ ቅዱሳን አባቶቻችን ያን ሁሉ መከራ ስቃይ አሳልፈው ለስሙ ምስክር ከሆኑ እኛ ምን አለ በሰላም አገር የሚነገረውን ትምህርት የሚባለውን ቃል እግዚአብሔር ለሚያስ ብንጓጓ እነሱ ህይወት ከፈሉ ህይወት ስለተከፈለላቸው እነሱ ደም አፈሰሱ ደም ስለፈሰሰላቸው በጌታቸው እነሱ ፍቅሩን ደግሞ ቀመሱ ጣይሙ ወታይምሩ ከመሄ ወደዱት ቀመሱ ታረጋግጡ ተሰደዱ ያን ሁሉ ስቃይ ያለፉ የወደዳቸውን እስከ ጥግ ድረስ ወደዱት እስኪ እንደነሱ ባንወደው እንኳን ቃሉን በማንበብ እንወደደው እስኪ እግዚአብሔር ፍቅር እንደሆነ በማወቅ እንወደደው እስኪ እግዚአብሔር ጠልቶኛል ከሚል እግዚአብሔር ወደኛል አንዳንድ ጊዜ መጽሐፍ ምን እንደሚል ታውቃላችሁ የወደዳችሁት የምትናገሩት ነገር ይወርሳችኋል ይባላል ብዙ ጊዜ ሰዎች ይጠራጠራሉ አንድ በጣም ተጠራጣሪ ባል ነበር ይባላል በምሳሌ ልንገራችሁ አሁን እኮ ሚስቴ ይላል እንደው ከመጠራጠር እግዚአብሔር መንፈስ ቅዱስ ይጠብቃችሁ አላችሁ ከኔ ጋር እና በጣም ይጠራጠራል እንደው አሁን እኮ ስልኳም ሲደውል አሁን እኮ ደግሞ ሌላኛው ባሏ ነው ይላል እና አሁን ደግሞ ሌላኛው ጋር ደግሞ ቀጠሮ አለ ብላ ወጥታ ልብሷን ስትቀይር ደግሞ ዘንድሮ የተቃጠልኩትን መቃጠል ደግሞ ሌላ ሰው ጋር ልትሄድ ነው ይላል ሷምት ሄደው ለሰራ ሷምት ሄደው ለእንጀራዋ ሷምት ሄደው ለጎጆዋ ሷምት ሄደው ጎዳዳው ወይ የተሰበረውን ነገር ለመጠገንና ክፍተቱን ለመሙላት ነው ነገር ግን እዚህ ሰው ያይኖሮ በጣም እየተጠራጠረ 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 በጣም የማይሆን ስፍራ ላይ ደረሰ እና መጠራጠር ከባድ ነው ለላችሁ ፈልጌ ነው እና እግዚአብሔር ላይ ረስቶኛን ስትሉ ከባድ ነው ወገኖች እግዚአብሔር እኔ መች ሰው ይላሉ ብዙ ሰዎች አይ እግዚአብሔር እኮ እኔን አያይኝ እግዚአብሔር እኔን ረስቶኛል አረ እናንተ ሰዎች ምስክር እኮ አለሽ ቀራንዮ እኮ ለድሃው እኮ ደሙን ያፈሰሰ እንዴት ይረሳል ቢረሳ ቢረሳ ያ የመከራ ቀን እንዴት ይረሳል ቢረሳ ቢረሳ ያ በደለኛ ሰው እንዴት ይረሳል በበደል ለበደለኛው እኮ ነው እግዚአብሔር ኢየሱስ ክርስቶስ ለኃጢአተኞች ሐዋርያው ቅዱስ ጳውሎስ ገና ኃጢአተኞች ሳለን ይላል ገና ምኖች ሳለን ሰላም ሸጁ ገና ምኖች ሳለን ኃጢአተኞች ሳለን ጻድቁ ሞተልን በጣም እኮ ቪሳብ ሰውት የማይመጣ ለኃጢአተኛ ሰው ጻድቅ መሞት ይመጣል በጣም ትልቁ እግዚአብሔር በጣም ማንንም የማይቀርበው ማንንም ሁሉ የሚንቀጠቀጡለት እግዚአብሔር በሲና ተራራ ላይ የሆነውን አይታችኋል ሙሴ ቃሉን ሲነገር ከባድ ነው የሰማይና መሬት ሲቀልጥ ህጉ ሲሰጥ መሬት እንኳን አልቻለችም ዮርዳኖስም ክርስቶስ ሲመጣ ሸሸች አይደለም እንደው ሊቃውንቱ አልቻለችም ነበር ና ያ እግዚአብሔር ለኛ ሲል ደሙን ካፈሰሰ እንዴት ይረሳል እግዚአብሔር ልጆቹን አይረሳም ና ይሄ የተጠራጠረ ያለ ባል እንደው በጣም ብሎ ጭራሽ ከጓደኛው ጋር መጠርጠር ጀመረ ሚስቱ እንደዚህ የምታረጉ ወንድሞች ካላችሁ እግዚአብሔር ይጠብቃችሁ ለምን ተፈተናችሁ አለልን ስጋ የለበሰ ሰው ይፈተናል ግን ጸልዩ አቤቱ ጌታ ሆይ አቤቱ አምላኬ ሆይ ንቀልልኝ ይህንን ክፉ መርዝ እንደዚህ አይደል በመጽሐፍ የተነገረው እግዚአብሔር ኢየሱስ ክርስቶስ ስንዴውን ዘራ በቃሉ ህይወትን ዘራ ነገር ግን ጥላት መጣና ክዳዱን ደግሞ በጨለማ ዘራበት ይላል በሌላ አባባል በሰዎች ልብ ውስጥ በወጣቶች ልብ ውስጥ ባለተዳሮች ልብ ውስጥ በአማኞች ልብ ውስጥ ክዳዱን የሚዘራ ጥላት ዲያብሎስ አለ ማለት ነው ቤታችሁን ካልቆለፋችሁ እቃችሁን ካልሰበሰባችሁ ቤታችሁ ተገላይ ልክ ጫማችሁ እንደሚወሰር ነጠላችሁ እንደሚጠፋ ሁሉ እንደውም ስናወራ ነበር ያንድ አገልጋይ ጫማ ጠፋ ምናምን ይያለ ነበር እንግዲህ ያው እንደዚህ እንዳይሆን ወደ ቤት ማስገባት ያስፈልጋል ልብም እንዳይጠፋ ደግሞ እንዳይሰረቅና ክብዳድ እንዳይዘራበት በደሙ ያጠበኝ ብሎ መዝጋት ያስፈልጋል እኔ በክርስቶስ ደም ታጠብያለሁ ስትሉ በራችሁን ትዘጋላችሁ ህይወታችሁን ከሞት ታደጋላችሁ ሰራቂ ስለጫማ አይደለም ስርቆት ልብስ አይደለም ሰራቂነት የነጠላ ጉዳይ አይደለም ህይወትን የሚሰርቅ ደግሞ የክርስቲያኖች ልብ የሚያሸፍት የባለተዳሮች ልብ የሚያሸፍት የወጣቶች ልብ በጥርጥር የሚወስድ ጥላት ደግሞ ክብዳድ የሚዘራ አለ በዚህ ወንድም ልብ ላይ ክብዳዱን ዘራበት እግዚአብሔር መንፈስ ቅዱስ ከንክብዳድ ዘሩ ይጠብቃችሁ እግዚአብሔር ይጠብቃችሁ ወጣቶች በደንብ ስሙኝ ወገኖች ከእናት ከአባታችሁ ቤት ሊኖራችሁ ላይኖራችሁም ልትወርሱም ላትወርሱም ትችላላችሁ ከእግዚአብሔር ቃል የምትወርሱት ግን ህይወታችሁን ይገነባል
የእግዚአብሔርን ቃል ከሰማችሁ እመኑኝ በብዙ መከራ ውስጥ ታልፋላችሁ ግን አሸናፊ እናንተ ናችሁ። ማን ካያዛችሁ ነው ግን? አቤት ማን ካለ ነው? እግዚአብሔር ከኛ ጋር ካለ እግዚአብሔር እንደሚያሻግር እንዳትጠራጠሩ። እግዚአብሔር ከኛ ጋር አለማለቱም ደግሞ እንዳትጠራጠሩ። እግዚአብሔር ከኛ ጋር ነው። ስለዚህ የልብ ከወንድሙ ጋር ከጓደኛው ጋር ቃል ኪዳን ከገባው ወንድሙ እየተጠራጠረ ሲሄድ አሁን እኮ ከሱ ጋር በነገራችን ላይ በስነ ልቦና ወይንም ደግሞ በፍልስፍናው ቀጥ ላይ አይምሯችሁ የምትነግሩትን ነገር ወደ አንጎላችሁ ይወስደውና እሱ ደግሞ ወደ ተለያየ ነገር ያሰራጨውና ከዛ ሰው ጋር ኮሙኒኬት ያደርጋል። አንዳንድ ጊዜ በምሳሌ ልንገራችሁ ያስታውሳችሁት ወይም ያነሳችሁት ያለ ሰው ስልክ ወዲያውኑ ደውሎ አሁን እኮ ያስታውስኩ ነበር ብላችሁ አታውቁ? ከኛ ህይወት ጋራ ምናመላልሰው ህይወት ወይንም ደግሞ የምናነሳው ሰው ወይንም ደግሞ የምናስበው ሰው ከመቅጽበት ፍጥረታዊ ሰው ስለሆነ ኮሙኒኬት ማድረግ ይችላል። ስለዚህ ሰው በራሱ ውስጥ ያሰበው ያለው ከሚወደው ወንድሙ ጋራ ያላሰበውን ባይምረው እየነገረ ወደ ውስጡ ጣልፎ እንደሄድና አስተጽኦ እንዲገባ በውስጡ ማሰላሰል ጀመረ። ከጓደኛዬ ጋራ ይሆን ነገር ይኖራታል ብሎ ተናግሮ ሳይጨርስ እንግዲህ ሰይጣን እንዴት አድርጎ እንደሰራው ራሱ ይወቀው። በሆነ አጋጣሚ ላይ ከራሱ ጓደኛ ጋራ ሚስቱን ያገኛታል። ሚስቱ ንጹህ ሚስት ናት፣ ጓደኛውም ንጹህ ጓደኛ ነው። ለተዳሩ ጠንክና አደጋ የሆነው ማን ነው? ለአይምሮ ክፉ ነገር የነገረው ባል ነው። እህቶችም እንደዚህ፣ ወንድሞችም እንደዚህ፣ አባቶችም እንደዚህ። በተዳር ብቻ አይደለም። እግዚአብሔርን ረስቶኛል እያላችሁ ለአይምሯችሁ እንዳትነግሩት። እግዚአብሔር አይረሳችሁም። ግን እግዚአብሔር እናንተን ደግሞ እንዳይሰማ የሚያደርግ ደግሞ ታላቅ ጠላት ዲያብሎስ እርሱን መጥፎ ነገር በእናንተ ላይ ያሰራና እግዚአብሔር ከሱ ነገር እስከምትመለሱ ድረስ ቆም ብሎ እንዳያስችሁ ያደርጋል። የዛን ጊዜ ጥላት የፈለገውን እንክርዳድ መትከልና በእናንተ ላይ መሰብሰብ ይጀምራል። እግዚአብሔር ከዚህ ይጠብቃችሁ። እግዚአብሔር በክፉ አይፈትንም ተብሎ በቅዱስ መጽሐፍ ተጽፏል። ነገር ግን የወደደን እንዴት ነው ስለኛ ሲል ራሱን አሳልፎ የሰጠው? የወደደን እንዴት ሊጠላን ይችላል? ምናምን ብላችሁ በደንብ ስታስቡ እግዚአብሔር በእኔና በእናንተ መካከል አንድ የሚጠላው ነገር አለ። እሱ ምንድን ነው? ደህና መሳችሁ። እሱ ምንድን ነው? ኃጢአት ነው። ኃጢአትን ደግሞ የሚያስተምረው ማን ነው? እግዚአብሔር። ደህና መሳችሁ። መሸ እንዴ እኮ ኃጢአት የውላችሁ ሐሰተኛው ዲያብሎስ ነው የሚያስተምረው። እግዚአብሔር የለም እያላችሁ ስትመጡ፣ እግዚአብሔር ረስቶኛል እያላችሁ ለአይምሯችሁ መንገድ ስትጀምሩ ጠላታችሁ እሱ ይሰማና በአይምሯችሁ ኃጢአት እንድታከናውኑ ያደርጋችኋል። የመጀመሪያውም የመጨረሻውም ትልቁ ኃጢአት እግዚአብሔር መርሳት ነው። ማንን መርሳት? መጽሐፍ ቅዱስ ማቴዎስ ወንጌላዊ ምን ይላል? መንፈስ ቅዱስን የሰደበ ኃጢአቱ ምን አይደለትም? አይሰረይለትም። ምንድነው መንፈስ ቅዱስ መስደብ? እግዚአብሔርን አለማመን፣ እግዚአብሔርን መጠራጠር፣ እግዚአብሔርን አለመከተል። እግዚአብሔር በብዙ ህይወት ውስጥ እንኳን ከእናንተ ጋር ነው ያለው። እርግጠኛው የምንገራችሁ ታዲያ ይሄ ሰውዬ ኃጢአተኛ የኃጢአተኛ የማይፈልግ ከሆነ እግዚአብሔር ለኃጢአተኛ ሞተ እያላችሁ አይደል እንደ የሚል በውስጣችሁ እንደሚመላለስ ምንም ጥርጥር የለኝም። አዎ እግዚአብሔር ለኃጢአተኛው ነው የሞተው። እግዚአብሔር የሚፈልገውም ሲጀመር ኃጢአተኛው ነው። ግን ኃጢአታችንን ይዘነው እንቁልች እንድንል አይፈልግም። ብዙዎቻችን ኃጢአትን ይዘነው ነው ስናሽከበክበው እንዳያለቅስ እንዳይጠማ እንደው እንዳይሸነፍ። ራበኝ ሲል የፈለገውን፣ ጠማኝ ሲል የፈለገውን፣ ጩሁ ሲል ዝም። አንዳንድ ጊዜ ኃጢአት ጩሁ ሲሉ አብሮ የሚጮሁ ሰዎች አሉ። የት ስፍራ ትሉኝ? ጭፈራ ቤቱ ላይ ሄደው ዘንብ ለጥ እስኪ ዝም ጊዜ ላይ እስኪ ድው ይሂድና እግዚአብሔር ከእናንተ ጋር ይሁን። ወገኖች እግዚአብሔር እንደሚወዳችሁ ታውቃላችሁ? ታምናላችሁ? ጌታ ሆይ በሉ እስኪ። ጌታ ሆይ እስቲ ከፍ ድምጻችሁን ጌታ ሆይ እንደምትወደኝ አውቃለሁ። እያወቅኩ ግን ረሳዋለሁ። ማስተዋሉን በውስጤ ጨምር። ብዙ ሰዎች ያውቃሉ ግን አያውቁም። እግዚአብሔር እንደሚወዳቸው እኮ በአንድም በሌላም ያውቃሉ። እግዚአብሔር ሰው እንዳደረጋቸው እኮ በደንብ ያውቃሉ። ግን እንደገና ደግሞ አንደበታቸው እንዳልጧቸው እግዚአብሔር እኮ ረስቶኛል የት አለ ይላሉ። እግዚአብሔርን በቁስ እንዳትሞክሩት። እግዚአብሔር አባታችሁ የሆነው
የመጀመሪያው ቅድም በተከስኩት ምራፍ ላይ ራ ዮሐንስ ምራፍ 1 ቁጥር 1 ጀምራችሁ ሙሉውን አንብቡት እንዴት አይነት ህይወት እንደሆነ የመሸ ስለሆነ እሄድበታለሁ ብዬ ነበር መስሉ ብዙም እሄድበት አልመሰለኝም ከሰዓት ያንጻል ነገር ግን ወደ ከተማው አለመግባት ልብሳቸው ያጠቡ ይያል ይሄዳል ወደትኛው ከተማ ወደ ዘጋጀላችሁ ቤት የሳር ክዳን ያለው ቆርቆሮ ልባስ ያለው ቤት እንዳይመስላችሁ መላእክት የሚዘምሩበት ቤት ነው የሚጠብቃችሁ እንኳን ደስ አላችሁ እግዚአብሔርን አመስግኑ ተስፋ አድርጉ ኦርቶዶክሳውያን ይሄ ነው ቤታችሁ ያ ቤት ነው የሚጠብቃችሁ እንደውም እኮ በሰው ያልታሰበች በሰው የሰው ያልሰራት አይንም ያልተመለከታት እሱ ድንቅ ተብላ ተነግሮ የማያልቅላት እንቁ እንኳን የማይገልጣት ከዛ በላይ የሆነች ደግሞም የእጁ ስራ የሆነች ቅድስተ ቅዱሳን ነው እኛ ከምንናገረው በላይ ቅዱስ መጽሐፍ የሚመሰክርላት ያው አምላካችሁ ጋራ ሐሴት እያደረጋችሁ ነጭ ልብስ ለብሳችሁ ወንጌል የምትገቡባት ቤት እኮ ናት ወንጌል ተማሩ የምንላችሁ እኮ ለማድከም እንዳይመስላችሁ ለዛችኛዋ ቤት ነጭ ለብሳችሁ እሱ ስለሆነ ያችኛዋ ቤቷ መግቢያዋ በሯ ቆልፋ ወንጌል ስለሆነ ነው ወንጌል አላፈረም ተብሎ በቅዱስ መጽሐፍ እንደተጻፈ ለምንስ እግዚአብሔር መንፈስ ቅዱስ ሁላችን ጋር ይሁን ከተለና ምን ይላል ዮሐንስ መልእክት ከምራፍ ዮሐንስ ራእይ ምራፍ 1 ቁጥር 3 ላይ ዘመኑ ቀርቧል አለ የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ግን ብፁዓን ናቸው ዘመኑ የትኛው ዘመን እኔ አንዳንድ ጊዜ በቀደም ወደዚህ ወደ ራያ ቆቦ ጉባኤ ነበርና የሆነ የሚመጣ የሆነ እንደው የሆነ ማህበር ምናምን ብለው እንዳድ የተከሱት ነገር አለ እኔ ግን ልንገራችሁ የሚመጣው አምላካችሁ ብቻ ደናውሻችሁ መጽሐፍ እንደሚለኝ ነው እግዚአብሔር ሰጋደ መስ ወአምላክን ይሄ ያራነ መሳት ያድርክልኝ ይሁን እግዚአብሔር በግልጥ ምን ይላል ይመጣል ሌላ የምንጠብቁት ነገር ካለ እንዳትሽቁ ምትጠብቁት ማን ይሁን ምትጠብቁት ማን ይሁን እግዚአብሔር በግልጥ ይመጣል ቅድም የነገርኳችሁን ቤት ሊያወርሳችሁ ሊያስለቅሳችሁ አይደለም ተስፋ ላስቆረጣችሁ አይደለም የሆነ የሆነ ነገር ተከታይ እንድትሆኑ አይደለም የሆነ ነገር ያበዛችሁ እግዚአብሔር እንድታሳዝኑ አይደለም ልጆቹ ሆናችሁ እንድትጠብቁት ወደ ከተማው አለመግባት ልብሳችሁን እንድታጥቡ ማጠቢያው ሳሞናው ደግሞ ክቡር ደሙ ብቻ ነው ወደሞ ለኢየሱስ ክርስቶስ ያነጻናል ሁሉ ኃጣው ነው ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የጌታችን የመድኃኒታችን የድንግል ልጅ የኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር የሆነ ዓለማትን የፈጠረ ዓለማትን የሚያሳልፍ ዓለምን የሚመግብ ለዓለምም ተላልፎ ደግሞ መድኃኒት ሊሆን ወዶ ፈቅዶ ሞቱን ደግሞ ሊሞት ሕይወት ሊሰጥ የመጣ እሱ ክርስቶስ እሱ ነው አምላካችን ደግሞም በዛ ደም ነው ተዋጃችሁ ዘን ካልነና ያለ ወደሞ ለኢየሱስ ክርስቶስ ከብዙ በደል ከብዙ ኃጢአት ከብዙ ርኩሰት ከብዙ ማንነት ይወላችሁ ክርስቲያኖች የሚታጠቡበት አንድ ትልቅ ሳሙና አለ ኤክስፓየር ዴት የማያደርግ ደግሞም ጊዜና ሁኔታ የማይወስነው ደግሞም ለባለጸጎችና ለደሆች ተብሎ የማይደራደር ወይንም ደግሞ በነገድና በቋንቋ የማይከፋፈል በእውቀትና በድህነትም ደግሞ ስፍራ የሌለው አምነው ወደ እግዚአብሔር ለመጡ አቤቱ አባቴ ነህ ላሉ አንተ ድንግል ልጅ ለኔ ስትል ቀራንዮ ላይ ደምህን አፍስሰሃል ለሚሉ አቤቱ አንተ ድንግል ልጅ ኢየሱስ ክርስቶስ ሰማያትን ያጸናቸው ሐዋርያትን ደግሞ በቃለ ማንነት ከፍ እንዲሉ ያደረካቸው ለምስክርም ከጽንፍ እስከ ጽንፍ ደግሞ አብርሃቸው እንድትሆን አንተ አምላካቸውን ኩላቸው ብለው ላመኑ ክብር ደግሞ መንጫ መቀደሻቸው ነው ክብርና ምስጋና ለርሱ ለአምላካችን ይሁን ይሄ ነው ደግሞ ይሄ ነው መንጫ ይሄ ነው መቀደሻ ዱሽዋንስ የነነው ያለያል ዘመኑ ቀርቧል የትኛው ዘመን እሱ የሚመጣበት ዘመን አሁን ፍቅር ከንቱ የሆነበት ዘመን እውነተኛው ፍቅር ክርስቶስ የምናይበት ዘመን እውነተኛውን ክርስቶስን ደግሞ ከንግግር ከስብከት ዘሎ ነፍሱን ለበጎቹ ነፍሱን ለድሃዎቹ ነፍሱን ለምስኪኖቹ ነፍሱን ለገበሬዎቹ ነፍሱን ላልተማሩ ነፍሱን ለድሆቹ አሳልፎ የሰጠ የወደደ በደሙ ያጠበ አለ እሱ እንደሚወዳችሁ በውስጣችሁ አስቡ ወገኖች ምናልባት ቆሎ ቆርጥማችሁ ልታድሩ ትችሉ ይሆናል ልትረገጡ
ምናልባትም ደግሞ የቀረባችሁ ሰዎች ሊርቋችሁ ሊያንጓጥጧችሁ የተለያየ ነገር ሊያመጡባችሁ ይችላሉ ይሆናል። እስኪ ነቢያት ምን አሉ? ስለዚህ ለደካሞቹ እንዴት አይነት አምላክ እንደሆነ ኢሳይያስ ምዕራፍ 40 ቁጥር 31 እስኪ ወደ ብሉይ ኪዳን ወጣታችሁ ተመልከቱት። ይህ ደሙን ያፈሰሰላችሁ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ መጽሐፍ ቅዱሳችሁን ቤታችሁ ገብታችሁ እኔ ደካማ ነኝ እኔ ጉልበት የለኝም ዘመድም የለኝም ማን ያየኛል እግዚአብሔር ቢኖር ኑሮ ምትሉ ሰዎች ደካሞቹ እንዴት እንደሆነ እንዲህ ይላል ለደካማ ኃይልን ይሰጣል ለማ እስኪ ተናገሩ ለማ ለደካማው ምን ይላል ኃይልን ይሰጣል ጉልበት ለሌለው ብርታትን ይጨምራል ብላቴኖች ይደክማሉ ይታክቱማል ጎበዛዝቱም ፈጽመው ይወድቃሉ እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ እንደ ንስርም በክንፍ ይወጣሉ አይታክቱም ይሄዳሉ አይደክሙም ግን ደካሞች ናቸው ቅዱስ ጳውሎስ ምን አለ ደካሞች ስንባል ምናምን ተ ያልታወቅን ስንባል ግን ብዙ ብዙ ዘንድ የታወቅን ምን አለ ድሆች ነን ስንባል ብዙዎቹ ምን እናደርጋለን ባለጸጋ እናደርጋለን ባለጸግነት ሲታሰብ ብዙ ጊዜ በዓለማችን አይምሮ ላይ ቀው የሚለው ምድራዊው ባለጸግነት ወንቴ ልንገራችሁ ወገኖቼ ወንድሞቼ በብዙ ነገር ውስጥ ያላችሁ ባለጸጋ መሆን ትፈልጋላችሁ እስኪ ባለጸጋ መሆን የሚፈልግ እስኪ ጆን ከፋር ጋር ያሳይ ባለጸጋ መሆን የሚፈልግ እቺ ሉንታ ትጥ አርጋይዛ ሉንታ እኮ ሉንታ ጥሩ ብቻ ግን ይውላችሁ ባለጸጋ ቤት መስራት ቆርቆሮ ማቀበል እንዳይመስላችሁ ባለጸግነት ማንንም ያዝ ነው ማንንም ያዝ ነው የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 6 ላይ ያነበባችሁ ስትሄዱ ኃያል አምላክ እንዴት እንደወደደን በደሙም እንዴት እንዳነጻን ለደካሞቹም ደግሞ ጉልበት የሆነን ባለጸጋው እግዚአብሔር ያዘጋጀልን የማያልፍ መንግስት ነው የማያልፍ መንግስት ባለጸግነት ማለት ድህነት የማይመታው ማለት ነው ድህነት የማይመታው ገንዘብ እንዳይመስላችሁ ገንዘብ ድህነት ይገጥመዋል ጤንነት ምን ይመጣበታል ደስታም ሀዘን ይፈራረቅበታል ወጣትነት ሽምግልና ይከተልበታል መወደድ መጠላት ይተካበታል ጸጋ ያለውም ሰው ደግሞ በጊዜው ጊዜ ይተካበትና ሌላ ሰው ይጥለዋል ነገር ግን መንግስቱን የያዘ መንግስተ ሰማያትን የያዘ ሰው ግን ማንም ሰው ጥሎት አይቀርም መንግስቱ የማያረጅ ነው ወመኩናኑ ለትውልድ ትውልድ አይደለም የምትለውና አባቶች ወመኩናኑ መንግስቱ ወመኩን ምድረው እስኪ መንግስቱ ዘላለም ወመኩናኑ ለትውልድ እንደው የሚያቆቆም ነበር ሲዘምሩት ማለት ሰምታላችሁ ያው ጊዜው እንዳለመታደል ሆኖ ያው ግዙም ለኛ ከባድ የሆነ ሰለመጣ እንደገናም ደግሞ ሌላውን ጥራትም ስላለ ያዝነውን ማስጣል ለማዱ ስለሆነ ለአባቶቻችን ቦታ የለንም ለቃለ እግዚአብሔሩ ስፍራ የለንም እርግጠኛ ነኝ ድራማ ቢሆን እኮ ዛሬ አርቲስቶች ይመጣሉ ተብሎ ቢሆን ኑሮ ግግዱ ይሞላ ነበር ያው ድራማውን ለማየት ማለት ነው ይሄኛው ግን የፍቅር ህይወት ነው ክርስቶስ ለበጎቹ ራሱን እንዴት አሳልፎ እንደሰጠ ዘመኑ ቀርቧል ነገር ግን ደሙን ያፈሰሰ ደግሞ አለ ደሙን ያፈሰሰው ደግሞ ለድሆቹ ነው ድሆቹም ደግሞ በከበረ ደሙ ፈሳሽነት ተቀድሰዋል እዚህ ነው ማንም በክርስቶስ ትምህርት ቢሆን አለ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ማንም በክርስቶስ ትምህርት ቢሆን አዲስ ፍጥረት ነው አዲስ ፍጥረት የሚሆነው ግን ልብሶቻችሁን በመናባችሁ ሳሏቸውና በጣም የወየበ በጣም ጭቃ የነካ በጣም ቁሽሽ ያለ ልብስ እንደው መታጠቢያ ውስጥ ገብቶ በደንብ ካልታሸ በደንብ ካልታጠበ በደንብ ኬሚካሉ ካልተጨመረበት በንጹህ ውሃ እንኳን ብታጥቡት ይቸካል እንጂ በፍጹም አይሳካም ስለዚህ ሳሞና መጨመር የግድ ነው ማለት ነው ምን መጨመር እስኪ ተናገሩ ምን መጨመር ያው ሰሜን አይደል ለወንድሞቻችን ልብስ አያጥቡም እህቶች ነው ይሄው ልጅ ቆሽሿል ነው ጥሩ ነው ማለት እና ወንዶቹ ስለ ሳሞና ማያወራ ፕሮቶኮል ስለሆነ
ሴቶቹ ስራ ስለሚባል ማለት ምሳሌው ግን ከዛ ያለፈ ስለሆነ ሁላችሁም ተናገሩ ልብሱ ለመታጠብ ከውሃው ጋር ምን መጨመር አለበት ምን መጨመር አለበት ሳሙና መታጠብ አለበት ሳሙና ካልታጠበ በፍጹም በንጹህ ውሃ እንኳን መታደርጉ ልብሱ ይቸካል አንዳንድ የሰነፍ ሰዎች አጠቡት ልብስ ችክ ይላል እኔ ሰነፍ ነኝ ልብስ አጥብ ይቸካል አይዋለሁ ክርስቲያኖች ደግሞ የሚታጠቡበት ንጹህ ውሃና ንጹህ ኬሚካል ሳሙና አለ ያ ሳሙና ምታሽው እንዳይችክ የሚያደርገው የእግዚአብሔር ቃል ነው የእግዚአብሔርን ቃል ያልተማረ ክርስቲያን ይመነጭካል በሕይወቱ የእግዚአብሔር ቃል መታሻው ልብሱ በቃሉ ልብሱ በሳሙናው እንደሚታሽ ሁሉ የእግዚአብሔርን ቃል ደግሞ የታሸች ነፍስ የታሸች ነፍስ እንደገና ደግሞ ሳሙናው በሚጨመርላትን ሰዓት ላይ ንጹህ ውሃ በሚጨመርባት ሰዓት ላይ ንጹህውን ልብስ ማሳየትና የቀደመ መልኩን ማምጣት ይችላል። አሁን የክርስቲያኖች ሁሉ ወይዋል ሁላችን ወይበናል በሌላ አባባል ጠቁረናል በሌላ አባባል ጭቃ ተለቀቀናል ስለዚህ የጭቃ የሚነጻበት ነገር ደግሞ አለ አባቶች የሚያስተምሩት ያው ቃል እግዚአብሔር ቃል ሳይሰባ አይመለስም ተብሎ የተጻፈለት እግዚአብሔር ቃል በደሙ ፈሳሽነት አጥቧችኋል የሚለው የእግዚአብሔር ቃል በቃሉ እየታሸ በቃሉ ደግሞ ኃያልነት የእግዚአብሔር ቃል እሳትም ነው የእግዚአብሔር ቃል ውሃም ነው የእግዚአብሔር ቃል ምንጭም ነው ይሄም ደግሞ ሶስቱም በእኛ ህይወት ውስጥ ላይ ነው የሚሰሩት እሳት ያመስላል ውሃ ያጥባል ሳሙና ደግሞ የታሸውን ልብስ አንጥቶ ከውሃው ጋር ተቀላቅሎ መልኩን እንደሚያመጣ ሁሉ የእግዚአብሔር ቃል የምንታሸው እንዴት ነው ስትሉ ለዚህ ነው ሐዋርያው ቅዱስ ጳውል ቅዱስ ጴጥሮስ በእግዚአብሔር ቃል ምን ተሰሩ በመጽሐፍ ይላል ምን በሉ ታሹ ማለት ነው ለናነጋገር የመለቸከው ሰውነታችሁ የደረቀው ሰውነታችሁ የቆሸሸው ሰውነታችሁ ደም በማፍሰስ ጣዖት በማምለክ ሌላ ህይወት በመከተል እግዚአብሔር የለም በማለት ያለ እግዚአብሔር በመኖር በብዙ ነገር ውስጥ ያለፈው ሰውነታችሁ ቃል በሆነው እግዚአብሔር ቃል ሳሙና ታሹና ደግሞ ንጹህ በሆነው እግዚአብሔር ቃል ውሃ ደግሞ አሁን ታሽታችሁ ከነጻችሁ በኋላ አዲሱ መልካችሁ ይመጣል ይላል አዲሱ መልካችሁን እንዲያመጣላችሁ እግዚአብሔር ይርዳችሁ እግዚአብሔር ይርዳ እመኑኝ እግዚአብሔር ፍቅር ነው የቆሸሸውን ማንነት ደግሞ እግዚአብሔር በፍቅር አጥቦ ቀድሶ አዲስ ፍጥረት አድርጎ መልካችንን ያሳየናል የኛ መልክ የሚመስለው ኢየሱስ ክርስቶስን ነው ማንንም ይመስላል እንዴ ኢየሱስ ያመጣል እንዴ ኢየሱስ ክርስቶስ ነው እንደኔ ጉርድድ ሊያረገው ነው እንዴ ያላችሁ ወንድሞች ልትኖሩ ትችላላችሁ እግዚአብሔር ኢየሱስ ክርስቶስ ግን አንተን ይመስላል አንተን ይመስላል አንተን ይመስላል አንቺን ይመስላል እየሰማችሁ እረ ምን አይነት ደፋር ሰባኪ መጣብኝ ነው የምትሉት እንደሚመስላችሁ አታውቁ አዎ እኛ ነው የሚመስለው የውነት ነው እኛ የማልጆች ነን ልጅ ደግሞ ማን ነው የሚመስለው እ አባቱ የማይመስል እኮ ነው የሚተረፈር ዲቃ ማለት እኮ ዲቃ ላይ ለማለት በርግጥ እኮ ምሪቱ ዲቃላ ሞልቷታል ልጅኑ አባቱን የረሳ ልጅም አለ ወገኖች እና በደሙ ፈሳሽነት የቀደሳችሁ ኢየሱስ ክርስቶስ በቃሉ አማካኝነት ደግሞ ስንታሽ አዲስ ፍጥረት ይወጣናል ማለት ሰዓቱ የመሸ ነው ወደ ሐሳቤ ለመለስና አንድ ሐሳብ ተናግሬ ትምህርቱን ጨርሳለሁ ትምህርቱን ባልጨርስም የጊዜ ሁኔታ በጣም ከርፋፋለኝ ሳቶስ ዳሉ ይቀርበሉ ዮሐንስ ራእይ ምዕራፍ 1 ቁጥር 7 ጀምራችሁ ቤታችሁ ገብታችሁ በደንብ ተመልከቱት እኔ ከአምስት ጀምሮ ላንብብላችሁና ትምርተን ዘጋለሁ በእስያም ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው መስከረም ከሙታን በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋ ሰላም ይሁን ጸጋ ሰላም ለማ ጸጋ ለናንተ ለሁላችን ይሁን ይከተልና መናለ ለወደደ ደግሞም ከኃጢአታችን በደሙ ላጠበ
መንግስትና ለአምላኩ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ኃይል ይሁን ብሎ ነው የሚዘጋው። እንግዲህ በደሙ የታጠብነው የተቀደስነው የት ላይ ነው ብላችሁ ካሰባችሁ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ቤታችሁ ገብታችሁ ተመልከቱ። ኃጢአት የለብንም ብንል ቅድም ስንዘረዝረው የነበረው መታሸት ያስፈልገዋል ሰውነታችን። እንደ ቆሸሸው ሸሚዛችን ኳሊቲው መታሸት እንደሚያስፈልገው የኛ ሰውነት መታሸት አለበት መሰራት አለበት። ነገር ግን እግዚአብሔር ደግሞ በቃሉ አማካኝነት ለኛ ያደረገውን ፍቅሩን ተመልክተን ቃሉ ሐሳባችን በደል ኃጢአት አለ እሱን በደል ኃጢአት ደግሞ በቃሉ አማካኝነት አንጽተነው ፍቅሩ በውስጣችን ተጨምሮ መውደዱም ደግሞ በልባችን ስለዳ ላይ አርፎ የእግዚአብሔር ልጆች እንደነባለ እግዚአብሔር መንፈስ ቅዱስ ይርዳ። ዮሐንስ መልእክት ምዕራፍ 1 ቁጥር 7 ቤታችሁ ገብታችሁ አንብቡ። ነገ በእግዚአብሔር ቸርነት እንገናኝ። ዝማሬው ይከተላል። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ለወደደን በደሙ ላጠበን እግዚአብሔር በሉስኪ ከነን ይወደኛል። እግዚአብሔር ምን ይለኛል? እግዚአብሔር ምን ይለኛል? ሁላችሁም እግዚአብሔር እንደሚወዳችሁ ነገሩ ሰይጣን ከናንተ እየራቀ መሄደው በዚህ ቃል ብቻ ማንጎራጎርተው እግዚአብሔር ረስቶኛን ከናንተ አስወግዱ እግዚአብሔር እኔን ረስቷል የለም ምናምን የሚለውን ነገር ሁሉ ከናንተ ተው እግዚአብሔር ከናንተ ጋር አለ። እግዚአብሔር መንፈስ ቅዱስ ይስጥልን ተጠብቃችሁ አንሳላ ሰብቆልኝ ለሰጣችሁ ማስተማርን ለመከረን ለግስጽላ አምላካችን ለሉ እግዚአብሔር ክብር ምስጋና ይግባው። አባታችንን መጋቢያ አዲስ ቀሲስ ተመስገን ብለን ቃልዮት ያሰማል። በረድም ጸለይ ቃልዮት ያሰማል። አሜን። ያገልግሎታቸውን ዘመን እግዚአብሔር ይባርክልን ያርዝምልን። እንግዲህ ደስ የሚል የነፍስ ምግብ እየተመገብን እዚህ ሰዓት ደርሰናል። ለጤና በጣም ተረጋግተን ቁጭ ብለን ያለ ምንም እንትን እግዚአብሔርን ቃል እየሰማን ነበር። ስለዚህ እንዲህ መሰለ ማድ ተዘጋጅቶልናል። አሁንም በመቀጠል እንደዚሁ እንደተረጋጋን የማናገኘው ትልቅ ህይወት የማናገኘው ትልቅ የነፍስ ምግብ ነው። አሁን ደግሞ በዝማሬ ነፍሳችንን እንመግባታለን። ለዚህ ጉባኤ መሳካት ትልቅ ሚና የተጫወተው ወንድማችን የተከበረው ዲያቆን ዘማሪ ጌቶ ዘማሪ ያቀርብልናል። ይህ ጉባኤ መሳካት በሱ ስለሆነ እስቲ አንድ ጊዜ ወቅ አርጋችሁ እግዚአብሔርን አመስግኑልን። ወደ ዘማሪ ዲያቆን ጌቶ እንሄዳለን። እግዚአብሔር ሰላም እንደማመሻቸው እስቲ ያላመሻቸው እስቲ እግዚአብሔርን ከፍ አርጋችሁ አመስግኑ። እሺ ያላመሻችሁ እስቲ አንዴ ድገሙት ሞቃሩት ያላመሻችሁ ብቻ እሺ። እኔ ጌታ ማረ ያስመሽን ሰማይ ተመሰገነ ይሁን። ጠላቶች ሊገሉን ፈልጎ ሷደነን ሊቀብሩን ፈልጎ አነሳ። ይሄንን አምላክ እስቲ ከፈርጋችሁ አመስግኑት። እንደምን አመሻችሁ። አሜን። ሰማይ ተመሰገነ ይሁን። ሁላችንም ካለንበት ብርግነልና አምላካችንና እናመሰግናለን። ተመስገን ደመና ወተወለደ በሰማና
እና ብዙ ትልልቅ ጉባኤ እንደሌለን እውነት ለመናገር በጣም ትልልቅ ጉባኤ ሰው ይሰፋበት በጣም ሰው ይበዛበት ግን እግዚአብሔር እንደዚህ አይነት ፈጥቂ ሰው ይሰራው እንደ ጌዲዮን ጌዲዮን ሰራዊቱን ሲቀንስ በጥቂት ነው እግዚአብሔር ብዛትን ሳይሆን ጥራትን ነው የሚፈልገውና እግዚአብሔር ለዚህ ካገናኘ ለዚህ ካደረሰ አሁንም ብድባንላችሁ እግዚአብሔርን አመስግኑት አመስግኑት አሁንም ደስ ይበላችሁ አመስግኑት እሺ ላመስግን የኔ ጌታ ያደረገው እግዚአብሔርን አምላክ እናመሰግናለን
Thank you.
Senau kau di fret, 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 sen